አቶ ባሉ ግርማ ጠራኝ። ታለንትህን አታውቀውም፣ ተሰጥኦህን አታውቀውም፣ ተሰጥኦህ ጋዜጠኝነት ነው አለ። በእጅጉ በእጅጉ መኮራበት መጽሐፌ ነው። ወደ 20 ዓመት ምርምር ያደረኩበት ነው። ራሳን ከዳር እስከ ዳር አይቻታለሁ። 11 ካሴቱ ግጥሞቹ የኔ ናቸው። አቶ ባሉ ግርማ፣ አቶ አያልነህ ሙላት ናቸው ያስተማሩት። የእነሱ ግርፍ ነው። መጽሐፍቶቼ ናቸው እነዚህ። ለኢትዮጵያ ያላወቀችው ጀግና ከመቃብር ቆፍሬ አውጥቼ ሰጥቻታለሁ እላለሁ። ለኢትዮጵያ ሕዝብ ነው አቤት ምለው የምናገረው። የ14 ዓመት የጥሮታ ደሞዝ የተረድያል። በሁለት ዓመት 20 ብር ትጨመር ነበር። አሁን የማገኘው 1385 ብር ነው። ማንም የሚነካህ የለም። ይችን ቤት ግን አታገኛትም ማለት ነው። ሀገር ይህን ቤት ነፍጋኛለች። ይህን ቋንቋ አስተጋበሩልኝ። 30 ዓመት ሙሉ የመታወቂያ ወረቀት፣ የቀበሌ የመታወቂያ ወረቀት ረሀብተኛ ነው። ይልቁንስ ወረቀት ይዘው ሲመጡ ከቀበሌ ናቸው ሲባሉ ነፍሴ ይወጣል። ሊያስለቀቁኝ ይሆን ወይ ከዚህ ክፍል?